የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሚጾሙት የፊታችን ሰኞ የሚጀምረው አብይ ጾምን ምክንያት በማድረግ ብፁዕ ወቅዱስ አቡነ ማቲያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ መልእክት አስተላለፉ። እንደ ኢየሱስ ክርስቶስ ለ40 ቀናት ቀንና ሌሊት እጾማለሁ ያለው ፓስተር ለ25 ቀናት ከጾመ በኋላ በመዳከሙ ሕይወቱ ማለፉ ተሰማ። ተናስተልን ወደ ሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ መሰረት በዙ ነኝ። በእያላችሁበት ሰላም ፍቅር ጤና እንዲበዛላችሁ እየተመኘው ሁለት ከጾም ጋር የተያያዙ መረጃዎችን አጋራችኋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የፊታችን ሰኞ የሚጀምሩት አብይ ጾምን ምክንያት በማድረግ ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ መልእክት አስተላልፈዋል። ይህንን ቀዳሚ አድርገን እንነግራችኋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ አብይ ጾምን ምክንያት በማድረግ መልእክት አስተላለፉ። ብፁዕ ወቅዱስ አቡነ ማቲያስ በመልእክታቸው በሀገር ውስጥና በውጭ ሀገር ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት እንዲሁም ለኢትዮጵያውያንና ኢትዮጵያውያት በሙሉ እንኳን ለጾመ ኢየሱስ አደረሰን ሲሉ መልእክታቸውን አስተላልፈዋል። እግዚአብሔር በዚህ ዓለም ስንኖር እንድናደርገው ያዘዘን አብይ ነገር ቢኖር ፍቅር ነው። እግዚአብሔር ፍጥረታትን ፈጥሮ እየመገበ የሚገኘው በፍቅር ነው። እኛም ከፍዳ ኃጢያት ያዳንን በፍቅር ነው። ህይወታችንና ንብረታችንም ተጠብቆ የሚኖረው ፍቅር ሲኖር ነው ሲሉ ብፁዕ አቡነ ማቲያስ ተናግረዋል። ግላዊና ማህበራዊ ኑሯችን እንዲሁም ሃይማኖታዊ አምልኳችንና የተግባር እንቅስቃሴያችን በሙሉ ውጤታማ ሊሆን የሚችለው ፍቅር ሲኖር ነው። በፍቅር ውስጥ በረከት እንጂ ጉድለት የለም። በፍቅር ውስጥ ጤና እንጂ በሽታ የለም። በፍቅር ውስጥ ጽድቅ እንጂ ኃጢያት የለም። በፍቅር ውስጥ እግዚአብሔር እንጂ ዲያብሎስ የለም። ይህም በመሆኑ ቅዱስ መጽሐፍ ፍቅርን የሁሉም ነገር ማሰሪያ ነች በማለት ይገልጻታል ሲሉ ተናግረዋል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስም ከሁሉም የምትበልጠው ታላቋ ትእዛዝ ፍቅር እንደሆነች ከመግለጹም በላይ ኦሪትና ነቢያት ሁሉ በሷ እንደሚጠቃለሉ አስተምሮናል ብለዋል። ከቅርብ ቀናት ወዲህ በቤተክርስቲያናችን ተከስቶ የነበረውን ነገር ያነሱ ሲሆን ህጋዊ ያልሆነ ድርጊት የቤተክርስቲያናችንን ሃይማኖታዊ ቀኖናዊና ባህላዊ መርህን ይናደ እንደዚሁም በኢትዮጵያ ይቅርና በዓለም ታሪክ ተደርጎ የማያውቅ ድርጊት እንደሆነ ቤተክርስቲያናችን በአጽንኦት ስትገልጽ ቆይታለች ብለዋል። ይህንን የቤተክርስቲያን ድምጽ በመስማትና በመቀበል ህዝበ ክርስቲያንና ኢትዮጵያውያን ሁሉ ለእግዚአብሔር ባቀረቡት ሐዘንና ጸሎት እንደዚሁም ባደረጉት መጠነ ሰፊና ዙሪያ መለስ የሆነ ድጋፍም ርብርብ ስህተቱ ሊታረም ችሏል ብለዋል። ለተገኘው መንፈሳዊ ውጤትም ጥረት ላደረጉና ለተሳተፉ ሁሉ ምስጋናቸው ያቀረቡት ብፁዕ ወቅዱስ አቡነ ማቲያስ የቤተክርስቲያን አንድነትና ሉዓላዊነት እንዲከበር ከፍተኛ መስዋዕትነት ለከፈለው መላው ህዝበ ክርስቲያን እንዲሁም የስተት እንዲታረም ከቤተክርስቲያን ጎን ተሰልፈው ድምጻቸውን ላሰሙ ኢትዮጵያውያንና የውጪ አብያተ ክርስቲያናት ሁሉ በቤተክርስቲያን ስም ከፍ ያለ ምስጋና እናቀርብላቸዋለን ብለዋል። በዚህ አጋጣሚም ለሁሉም ኢትዮጵያውያን የቤተክርስቲያን ዶግማ ቀኖናና ስርዓት መከበር እንደዚሁም ከሉዓላዊነቷ አንድነቷ መጠበቅ በመለስ ያለው ጥያቄ ለማስተናገድ ቤተክርስቲያን ዝግጁ መሆኗንም ተናግረዋል። ብፁዕ ወቅዱስ አቡነ ማቲያስ የፊታችን የካቲት 13 ለተሰኞ የሚገባውን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ የሚጾሙትን አብይ ጾምንም ምክንያት በማድረግ ጾሙን በፍቅር ሆነን የምንጾምበት ወቅት መሆን አለበት ሲሉ መልእክታቸውንም አስተላልፈዋል። በጾም ወቅት ህሊናችን ማሰላሰል ያለበት ሰው ምን አለ ወይንም ምን አደረገ በሚለው ሳይሆን እግዚአብሔር በፊቱ ምን አይነት ሰው እንድንሆንለት ይፈልጋል በሚለው ላይ ነው ብለዋል። ስለዚህም ጾማችን በዚህ መንፈስ የተቃኘ ፍቅረ እግዚአብሔርንና ፍቅረ ቢጽን ማዕከል ያደረገ መጠራጠርንና አለመተማመንን ያስቀረ የተለያዩትን ያቀራረበ የተሳሳቱትን ያረመ በአንጻሩ ደግሞ ሁላችንን በሰላምና በፍቅር አንድ አድርጎ ያስተሳሰረ ይሆን ዘንድ በዚህ መንፈስ ተነቃቅተን እንድንጾመው አባታዊ ጥሪያችንን ለህዝበ ክርስቲያኑ እናስተላልፋለን ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ መልእክታቸውን አስተላልፈዋል። በሌላ መረጃችን እንደ ኢየሱስ ክርስቶስ 40 ቀናት እጾማለሁ ያለው ፓስተር ከዚህ ዓለም በሞት መለየቱ ተሰማ ፍራንሲስ ባራጃህ የተባለው ፓስተር ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ለ40 ቀናት በመጾም ያደረገውን ምሳሌ ለመድገም ባደረገው ሙከራ ነው ለህልፈት የተዳረገው ፓስተሩ በሞዛምቢክ ማዕከላዊ ግዛት ማኒሺያ ውስጥ በመተገኘው ሳንታ ትሪንዳድ ወንጌላዊት ቤተክርስቲያን መስራች ሲሆን ከጾሙ ጋር በተያያዘ ህይወቱ ማለፉ ረቡለት ተረጋግጧል ፓስተር ፍራንሲስ ባራጃህ በጾሙ ምክንያት ክፉኛ በተዳከመበት ጊዜ ወደ ሆስፒታል የተወሰደ ቢሆንም ህይወቱን ለማትረፍ ሳይቻል መቅረቱ ተዘግቧል ፓስተሩ ጾሙን ለ40 ቀናት ለማድረግ አቅዶ የነበረ ቢሆንም ከ25 ቀናት ጾም በኋላ ግን በከፍተኛ ሁኔታ ክብደቱ ቀንሶ ለመቆምም ሆነ ለመራመድ ከማይችልበት ደረጃ ላይ ደርሶ እንደነበር ቢቢሲ በዘገባው ላይ አስረድቷል ይህም ሆኖ ግለሰቡ በጾሙ የቀጠለ ሲሆን ከቀናት በኋላ ግን በዘመዶቹና በቤተክርስቲያኑ አባላት ውትወታ ወደ ሆስፒታል ተወስዷል በጾሙ ኩፍኛ የተጎዳው የ39 ዓመቱ ፓስተር ከፍተኛ የደም ማነስና የወድቃ ክፍሎቹ ስራ ማቆም እንዳጋጠመው ሐኪሞቹ አረጋግጠዋል ህይወቱን ለማትረፍም ደምና ፈሳሽ ምግቦች ቢሰጣውም በጾሙ ምክንያት ኩፍኛ በመጎዳቱ የተነሳ ሐኪሞች ጤናውን ለመመለስ ያደረጉት ሙከራ ሳይሳካ ለህልፈት ተዳርጓል ፓስተር ፍራንሲስ ባራጃህ ጾሙን ከጀመረ በኋላ በታየበት ከፍተኛ አካላዊ ለውጥ የተነሳ የቤተክርስቲያኗ አባላትና በዙሪያው ያሉ ሰዎች ህልፈቱ ብዙም አላስደነቃቸውም ፍራንሲስ ባራጃህ በጾሙ ወቅት ከፍተኛ የክብደት መቀነስና የሰውነት አቋሙም ተቀይሮ እንደነበር ተነግሯል ፓስተሩ ከሃይማኖት ሰባኪነቱ በተጨማሪ የፈረንሳይኛ ቋንቋ መምህርም እንደነበር ተነግሯል ፓስተር ፍራንሲስ ባራጃህ በመሰረታትና በሚመራት ሳንታ ትሪንዳድ ወንጌላዊት ቤተክርስቲያን ውስጥ ምዕመናንና ፓስተሩ የሚያደርጉት ጾም የተለመደ ቢሆንም እሱ እንዳደረገው አይነት ግን ረጅም ቀናት ጾመው እንደማያውቁ የቤተክርስቲያኗ አባላት ተናግረዋል የፓስተሩ ወንድም ማርከስ አማኑኤል ባራጃ ወንድሙ መጾሙን ገልጾ ነገር ግን በህክምና ባለሙያዎች የተሰጠውን ምክንያት እንደማይቀበለው ተናግሯል ለወንድሙ ሞት ኡነታው ወንድሜ ዝቅተኛ የደም ግፊት ነው ብሏል በማቴዎስ ወንጌል ላይ እንደሰፈረው ኢየሱስ ክርስቶስ በበረሃ ውስጥ ለ40 ቀናትና ለሊቶች የጾመውን ጾም ለመጾም አደገኛ ሙከራ ሲደረግ ይህ የፓስተር ባራጃህ ሙከራ የመጀመሪያው አይደለም ከ7 ዓመት በፊት በተመሳሳይም የሞዛምቢክ ጎረቤት በሆነችው ዚምባብዌ ውስጥ አንድ ግለሰብ ለ30 ቀናት ከጾመ በኋላ መሞቱን ያገሪቱ መገናኛ ብዙሃን ዘግበዋል እንዲሁም በዩናይትድ ኪንግደም ለንደን ውስጥ በአውሮፓውያኑ 2006 ላይ አንዲት ሴት ተመሳሳይ ሙከራ አድርጋ ጾሙን ካጋመሰች በኋላ ለሞት መብቃቷን ሐኪም አረጋግጧል ሲል ቢቢሲ በዘገባው ላይ አካቷል